ተናስተልና አድማጮች ይህ የዋዜማ ለቸኮለ ዕለታዊ ዜና ነው። ዕለተ ሐሙስ ሐምሌ 23 ቀን 2012 ዓመተ ምህረት ከዜናዎቹ ጋር አብርሃም ዘሪሁን ነኝ። ለአሸባሪዎች የሀገር ሚስጥር በማቀበልና ተያዥ ወንጀሎች ተጠርጥረው የታሰሩት የህዋት አመራሮችና አባላት የዋስትና መብት እንደተከበረላቸው ጠበቃቸው ታደለ ገብረ መድህን ለዋዜማ ተናግረዋል። አራዳ የፌደራል መጀመሪያ ደረጃ ፍርድ ቤት ዛሬ በ5000 ብር ዋስ እንዲፈቱ የወሰነላቸው በአዲስ አበባ የህዋት ጽህፈት ቤት ኃላፊ ተወልደ ገብረ ጻድቅና የህግ ጥናትና ምርምር ማዕከል ሚኒስትር ዴታ ተስፋለም ይሄደጎና የማዕከሉ ሁለት ሹፌሮች ናቸው። የብሔራዊ ደህንነት መስሪያ ቤቱ ባልደረባና በአቃቂ ክፍለ ከተማ የደህንነት ኃላፊ አብጽሃ ለማየው ደግሞ በ6000 ብር ዋስ እንዲወጡ ተወስኗል። በኢትዮጵያ በ24 ሰዓታት ምርመራ 805 ሰዎች የኮሮና ቫይረስ እንደተገኘባቸው ጤና ሚኒስትር ሊያ ታደሰ በትዊተር ገጻቸው አስታውቀዋል። ይህ የምርመራ ውጤት የተገኘው በተለያዩ የሀገሪቱ ክልሎች ምርመራ ከተደረገባቸው 9786 ናሙናዎች መካከል ነው። በለቱ 10 ሰዎች በበሽታው ህይወታቸው አልፏል። ወረርሽኙ ወደ ሀገር ከገባ ወዲህ እስከዛሬ በበሽታው የሞቱ ሰዎች ብዛት 263 ደርሷል። በአሁኑ ሰዓት በሀገሪቱ ኮሮና ቫይረስ ያለባቸው ሰዎች ብዛት ከ9500 በላይ ነው። ጀዋር መሐመድ ከኦሮሞ ሚዲያ ኔትወርክ ኦኤምኤን ጋር ግንኙነት እንዳለው የሚያሳይ መረጃ አግኝቻለሁ በማለት ፖሊስ አዲስ ወንጀላ እንደከፈተ የተጠርጣሪው ጠበቆች ለአዲስ ስታንዳርድ ተናግረዋል። ኦኤምኤን በቅርቡ የብሔርና ሃይማኖት ሁከት ቀስቅሷል። በሁከቱም 190 ሰዎች ሞተዋል፣ 137 ሰዎች ደግሞ ቆስለዋል፣ በርካታ ንብረትም ወድሟል ብሏል ፖሊስ። በቡራዮ ለተገደሉ 4 ሰዎችም ጀዋር ተጠያቂ እንደሆነ ፖሊስ ጠቅሷል። ጀዋር በበኩሉ ሀገሬ ከገባው ጀምሮ በርቅ ሂደቶች አስተዋጽኦ ማድረጉን በመጥቀስ ወንጀላውን ተከላክሏል። የመንግስት መገናኛ ብዙሃን ብቻ የችሎቱን ሂደት መዘገብ የለባቸውም በማለት አቤቱታ ቢያቀርብም ችሎቱ ግን ውድቅ አድርጎበታል። በቤንሻንጉል ጉሙዝ ክልል በቀደም በ14 ንጹሃን የአማራ ብሔር ተወላጆች ላይ ግድያ በመፈጸም የተጠረጠሩ 20 ታጣቂዎች ትናንት በቁጥጥር ስር እንደዋሉ ቢቢሲ አማርኛ የክልሉን ጸጥታ ቢሮ ጠቅሶ ዘግቧል። 12 የጦር መሳሪያዎችም ከግለሰቦቹ ጋር ተይዘዋል። ታጣቂዎቹ ጥቃቱን ከመፈጸማቸው በፊት የመንግስት ጸጥታ ኃይሎች እያሳደዷቸው ነበር ተብሏል። በተያያዘ ዜና ለታጣቂዎቹ ህወሓት የስልጠናና የገንዘብ ድጋፍ እንደሚያደርግ በአማራ ክልል የብልጽግና ፓርቲ ጽህፈት ቤት ኃላፊ አገኘው ተሻገር ለአዲስ ዘመን ተናግረዋል። ዓለም አቀፉ የስደተኞች ድርጅት IOM 116 ኢትዮጵያውያን ስደተኞችን ወደ ሀገራቸው እንደመለሰ በትዊተር ገጹ አስፍሯል። ስደተኞቹ በኮሮና ወረርሽኝ ሳቢያ በቀላሉ ወደ ሀገራቸው መመለስ ያልቻሉ ናቸው። ስደተኞቹን ወደ ሀገራቸው ማጓጓዝ የተቻለው IOM ከአውሮፓ ህብረት ባገኘው ድጋፍ ነው። የትግራይ ክልል መንግስት ምርጫ ለማካሄድ የሚያደርገውን እንቅስቃሴ በአፋጣኝ እንዲያቆም የፌደሬሽን ምክር ቤት ማስጠንቀቁን ኢትዮጵያ ኢንሳይደር ዘግቧል። የክልሉ ድርጊት ህገ መንግስታዊ ስርዓቱን አደጋ ላይ የሚጥል እንደሆነ የጠቀሰው ምክር ቤቱ ከድርጊቱ የማይገታ ከሆነ በህገ መንግስቱና ሌሎች ህጎች የተሰጠኝን ስልጣን ለመተግበር እገደዳለሁ ሲል አስጠንቅቋል። ምክር ቤቱ ይህንን ማስጠንቀቂያ የሰጠው ለትግራይ ክልል መንግስት ምክር ቤት ከቀናት በፊት በላከው ደብዳቤ እንደሆነ አስታውቋል። ለግል ባለሀብቶች በከፊል እንዲሸጥ የታጨው ኢትዮ ቴሌኮም 47.7 ቢሊዮን ብር ዓመታዊ ገቢ ማግኘቱን እንደገለጸ ፎርቹን ዘግቧል። 147 ሚሊዮን ዶላር ያህሉ ገቢ ደግሞ በውጭ ምንዛሬ የተገኘ ነው። 49 በመቶ ከሞባይል ጥሪ አገልግሎት የተገኘ ሲሆን 29 በመቶ ደግሞ ከዳታ አገልግሎት ነው። የኩባንያው የሞባይል ደዋይ ደንበኞች ቁጥር 44.5 ሚሊዮን፣ ኢንተርኔትና ዳታ ተጠቃሚዎች ደግሞ 23.8 ሚሊዮን ደርሰዋል። የዘንድሮው ገቢ ከአምናው ጋር ሲነጻጸር በ31 በመቶ ልቋል።
ህወሓት በትግራይ የጦርነት ድባብና ስነልቦና እየፈጠረ ነው ሲል የታላቋ ትግራይ ብሔራዊ ሸንጎ ባይቶና እንደከሰሰ ዶቸቬሌ ዘግቧል። ባይቶና በነሐሴው የትግራይ ክልላዊ ምርጫ ለመሳተፍ ወስኗል። ህወሓት ስልጣኑን ለማራዘም ሲል የክልሉን የዲሞክራሲ ግንባታ ሂደት እየቀለበሰው ነው ሲል ወቅሷል። የሶማሊላንድ ውጭ ጉዳይ ሚኒስትር ወደ ቱርክ ለጉብኝት እንደተጓዙ ሶማሊላንድ ስታንዳርድ ዘግቧል። ሚኒስትሩ ከቱርኳቻቸው ጋር በቅርቡ በጅቡቲ ስለተካሄደው የሶማሊላንድና ሶማሊያ እርቅ ሂደት ይወያያሉ ተብሏል። በሶማሊያና ሶማሊላንድ የቱርክ አምባሳደር በውይይቱ አለመጋበዛቸው ቱርክን አስከፍቷታል ተብሏል። ሚኒስትሩ ወደ አንካራ የተጓዙት ግብጽ በሶማሊላንድ ወታደራዊ ጦር ሰፈር ለማቋቋም ጥያቄ ማቅረቧ በተሰማ በሳምንቱ ነው። አርማጮች የዋዜማ ለቸኮለ ዜናዎች እነዚህ ነበሩ። የዋዜማን ዜናዎች በማህበራዊ ድረገጾች በፌስቡክ እና በትዊተር ገጾች ታገኙታላችሁ። ዜናዎቹ ጋር አብራም ዘሪው ነበር። ተናስተናል።